ከዚህ በመቀጠል equations of lines and planes እናያለን። As an introduction, we know that from Euclidean geometry or plane geometry, two distinct points can determine the equation of a line. ግን ስፔስ ላይ ስንመጣ ለየት ያለ ነገር ይሆናል። ስፔስ ላይ ላይን ዲተርማይን የሚደረገው ወይም ኤክስፕሬስ የሚደረገው በቬክተር ነው። ስለዚህ ወደ ዲስክሪፕሽን ኦፍ ላይንስ ስንሄድ ሌትስ ሴይ ላይናችን 3D ላይ ኤክስቴንድ ያደርጋል። this is the z axis, this is the x axis and this is the y axis. ስለዚህ አርቢትራሪሊ ላይናችን እንደዚህ ኤክስቴንድ ቢያደርግ ከዛ ለዚህ ላይን ፓራለል የሆነ ዳይሬክሽናል ቬክተር ቢኖረን ሌትስ ሴይ ዩ እዚህ ጋር አንድ አርቢትራሪ ፖይንት እና አንድ የምናውቀው ጊቨን ፖይንት ቢኖረን ኤክስ ኖት ዋይ ኖት ኤንድ ዜድ ኖት ፒ ኖት ከዛ ቺ ፖይንት ኤክስ ዋይ ዜድ ብንላት we know that from vectors since the line and the vector are parallel እዚህ ጋር የሚሰራው ቬክተር ኤክስ ፒ ኖት እና ዩ ፓራለል እንደሆኑ እናውቃለን። ይሄ ምን ማለት ነው? one is the scalar multiple of the other ማለት ነው። ስለዚህ p not x is equal to some scalar multiple of vector u ግን ይሄንን በቬክተር ፎርም ስንጽፈው it's x minus p is equal to ku ይሆናል ማለት ነው። ስለዚህ p ወደዛ ስንወስዳት x is equal to p plus scalar multiple of vector u ስለዚህ ያው በኮምፖነንት ፎርም ስንገልጻቸው x y z is equal to p ማለት x not y not z not ማለት ነው plus ቬክተራችን let's say a in the I plus b in the j plus c in the k ቢሆን some scalar k times a b c ይሆናል ማለት ነው። this is known as the vector equation of a line ስለዚህ basically ይሄንን ቬክተር ቬክተር ዩን እንደ ዳይሬክሽናል ቬክተር እንጠቀምበታለን ማለት ነው ላይኑን ዲስክራይብ ለማድረግ። ይሄንን ቬክተር ኢኩዌሽን ስንበንትነው ወይም ለእያንዳንዱ ኮምፖነንት ኤክስፕሬስ ስናደርገው x is equal to x naught plus ka ይሆናል y is equal to y naught plus kb ይሆናል z is equal to z naught plus kc ይሆናል ማለት ነው። ይሄንን ምን እንለዋለን? it's another way of expressing the equation of a line parametric equation እንለዋለን ማለት ነው። ከዛ እዚሁ ደግሞ ኢንዲቪጁዋሊ ለk ሶልቭ ስናደርግ ምን ይሆናል? x minus x naught over a is equal to ያው ለk ሶልቭ ስለምናደርግ k ደግሞ ሁሉም ጋር ስካላር ኳንቲቲ ስለሆነ ኢኳል ነው y minus y naught over b is equal to z minus z naught over c ይሄንን ደግሞ ምን እንለዋለን? the symmetric equation of a line እንለዋለን ማለት ነው። ቀጥታ ወደ ኤግዛምፕል ስንሄድ የመጀመሪያው ጥያቄ ምንድነው የሚለን? give the vector equation ነው የሚለን። ዳይሬክሽን ቬክተሩን እና ፖይንቱን ሰጥቶናል። ስለዚህ በጣም ስትሬት ፎርዋርድ ነው። ቬክተር ኢኩዌሽናችን እንዴት ነው የሚጻፈው? generally the given point x naught y naught z naught plus some scalar multiple of the vector abc ስለዚህ given pointአችን ምንድነው? 3 1 2 ነው። ቬክተራችን ደግሞ ስካላር መልቲፕል k times 2 minus 5 7 ነው ማለት ነው። ከዛ ወደ ሁለተኛው ጥያቄ ስንሄድ ደግሞ ሁለተኛው ጥያቄ ትንሽ ትሪኪ ነው ምክንያቱም ዳይሬክሽን ቬክተሩን ቀጥታ አልሰጠንም ነገር ግን ሁለት ፖይንት ሰጥቶናል። ከዛ ሁለት ፖይንት ቬክተር ab ብለን ዳይሬክሽን ቬክተሩን ማግኘት እንችላለን ማለት ነው። ስለዚህ it's equal to b minus a ስንት ይሰጠናል ማለት ነው? -1 4 -3 ይሰጠናል ማለት ነው። ስለዚህ ቬክተር ኢኩዌሽኑን መጀመሪያ እንጽፈዋለን። x y z is equal to አንዱን ፖይንት either a or b ተጠቅመን let's say a እንጠቀምኛ 2 -1 1 plus scalar multiple of
-1 4 -3 ከዛ ከዚህ ሲሜትሪክ ኢኩዌሽኑን እናወጣለን ማለት ነው። x -2 is equal to -k y plus 1 is equal to 4k z -1 is equal to -3k ስለዚህ ለk ሶልቭ ስናደርግ እዚህ ጋር ሲሜትሪክ ኢኩዌሽኑን ይሰጠናል ማለት ነው። over -1 is equal to y plus 1 over 4 is equal to z -1 over -3 ይህ ሲሜትሪክ ኢኩዌሽናችን ይሆናል ማለት ነው። ከዛ በመቀጠል የምናየው parallel and perpendicular lines in space የሚለውን ይሆናል ማለት ነው። ምንድነው ይሄ የዚህ ቤዚክ ኮንሰፕት ምንድነው? it all depends on the direction vector ሁለት ላይኖች ፓራሌል ናቸው ወይም ፐርፔንዲኩላር ናቸው ለማለት ዳይሬክሽን ቬክተራቸውን በማየት ብቻ መናገር እንችላለን። ዳይሬክሽን ቬክተራቸው ፓራሌል ከሆኑ ዳይሬክሽን ቬክተራቸው ደግሞ ፐርፔንዲኩላር ከሆኑ ፓራሌልና ፐርፔንዲኩላር እንላቸዋለን ማለት ነው። እንዴት ነው እሱን የምንለየው? ያው በዶት ፕሮዳክት እና በቬክተር ፕሮዳክት ባለፈው እንዳየነው ይሆናል ማለት ነው። ይህንን ኮንሴፕት የሚያስረዳልን አንድ ሲምፕል ኤግዛምፕል እኔ determine whether the following lines are parallel or perpendicular the lines through point A point B and point C point D ስለዚህ ዳይሬክሽን ቬክተራቸውን ስንሰራ AB is equal to point B minus A which is equal to 2 minus 2 5 minus 2 minus 1 4 ይሆናል። ይሄ ስንት ይሆናል? 0 minus 1 1 ይሰጠናል ማለት ነው። ዳይሬክሽን ቬክተር AB ይሆናል። ከዛ ዳይሬክሽን ቬክተር CD ደግሞ D minus C ይሆናል። ፖይንት D 3 5 3 ነው። ፖይንት C ደግሞ 3 4 3 ነው። ስለዚህ ይሄ ስንት ይሆናል? 0 1 0 ይሆናል ማለት ነው። ከዛ ዶት ፕሮዳክት በመጠቀም ዲተርማይን እናደርጋለን ፓራሌል ወይም ፐርፔንዲኩላር መሆናቸውን። ስለዚህ ዶት ፕሮዳክታቸውን ስንወስድ ቬክተር AB dotted with vector CD is equal to 0 times 0 plus 1 times minus 1 plus 1 times 0 which is equal to 0 ስለዚህ this is equal to minus 1 ማለት ነው። ይሄ ምንድነው የሚያሳየን? ዶት ፕሮዳክታቸው 0 አይደለም። ስለዚህ ፐርፔንዲኩላር እንዳልሆኑ እናውቃለን። ቬክተር ፕሮዳክታቸው ደግሞ 0 አይደለም። ስለዚህ ፓራሌል አይደሉም ማለት ነው። ስለዚህ they are neither parallel nor perpendicular ስለዚህ የሆነ አንግል አላቸው between them ማለት ነው። ስለዚህ ድጋሚ ዶት ፕሮዳክትን በመጠቀም እናገኛለን ማለት ነው። ስለዚህ magnitude of vector AB times magnitude of vector CD times cos theta is equal to AB dot CD ይሆናል ማለት ነው። ስለዚህ magnitude of AB ምንድነው? the square root of 0 square plus 1 square plus 1 square which is equal to square root of 2 multiplied by the magnitude of CD is equal to the square root of 0 square plus 1 square plus 0 square which is equal to 1 cos theta dot ፕሮዳክታችን -1 እንደሆነ እናውቃለን። ስለዚህ cos theta is equal to -1 over root 2 ሬንጃችን ሁሌ ከ0 እስከ ፓይ ስለሆነ ይህንን ሳቲስፋይ የሚያደርገው የኮዛይን ቫልዩ ስንት ይሆናል ማለት ነው? 135 ዲግሪ ይሆናል ማለት ነው። ኦር 3 ፓይ ኦቨር 4 ይሆናል ማለት ነው።